በስሙ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን እንደምን አላችሁልኝ ሰላምታ በክርስቶስ ክርስቲያን ተብላችሁ የተሰየማችሁ እሱ ደግሞ ልጅ ተብሎ እናንተንም ልጆች ያስባላችሁ በጠቅላላ እንደምን አላችሁልኝ የአብፀጋ ቸርነት የመንፈስ ቅዱስ ህብረት አንድነት ከእኛ ጋር ይሁን የድንግል ምልጃ አይለየን በቀራኔው አደባባይ ባፈሰሰው ደግሞ በቆረሰው ስጋው መድኃኒታችን ኢየሱስ ክርስቶስ ሁላችንንም በህይወት መጽሐፉ እንዲጽፈን የእሱ ቅዱስ ፈቃድ ይሆንልን ባለፈው ስለነበረው ትምህርት ብዙዎቻችሁ የሰጣችሁትን አስተያየት እግዚአብሔር እንደፈቀደ እነሆ ወደ ሌላም ጊዜ ስለምንመለስበት አይተነዋል እናየዋለን እንግዲህ ትልቁ ነገር ምንድን ነው ይህን ትምህርት በተከታታይነት የምትማሩትና ይህን ትምህርት የምንሰማበት አብይ ምክንያት ምንድን ነው ብሎ አለ ለመባል ሳይሆን አንደኛ ኦርቶዶክሶች ለተሳሳቱ ሰዎች ሁሉ የምታሳዩበት ነው የምትገልጹበት ነው ይዛችሁት ለሌላው ሰሁሉ የምታዳረሱበት ነው እናንተ ሐዋርያ መሆን ይኖርባቸዋል የሰማችሁት ትምህርት ምን ይከብዳችኋል አሁን የግድ ስበኩ አላችሁ ምን ያስተማርኩትን ትምህርት አድርሱልኝ ነው ያልኳችሁ ይሄ ሊከብዳቸው አይገባም ሌላው ሰው እንዲደርሰው ሌላው ሰው እንዲያውቀው አንድ ነፍስ እኮ በሰማይ ደስታ ይሆናል ነው የሚለው አንድ ሰው ሲጠፋ ደግሞ እግዚአብሔር ያዝናል ስለዚህ ይሄንን እናንተም እንድትረዱት ለማድረግ ነው በሌላው በኩል ደግሞ በዚህ ትምህርት ውስጥ እየገባቸው የምትማሩ የሌላ እምነት ተከታዮች በጠቅላላ የፕሮቴስታንት እምነት ተከታዮች የካቶሊክ እምነት ተከታዮች ሁሉ የኢትዮጵያ ኦርቶዶክስ ተዋዶ ቤተክርስቲያን ምን እንዳላት የምታውቁበት ነው ይልቁንም ደግሞ ለእናንተ በተለይ አባቶቻቸው ኦርቶዶክስ የነበሩ አያቶቻቸው ኦርቶዶክስ የነበሩ ድንገት ሳታውቁት በእኛም ችግር ሊሆን ይችላል በቤተክርስቲያኒቱ አመራር ችግር ሊሆን ይችላል እውነትን አግኝታችሁ ሄዳችሁ መስሏቸው ሊሆን ይችላል እውነት ግን የት እንዳለ እንድታዩ ስለመፈልግ ነው ዋናው መጽሐፍ ቅዱሱ ሙሉ ሆኖ ያለበትን እችን ቅድስ ቤተክርስቲያንን እንድትረዷት ለማድረግ ነው ስለዚህ ይሄ ነው ስለዚህ ባለፈው ያየ ነው ኤርሚያስ ጉዳይ በጣም ይደንቅ ነው እጅግ ግሩ ነገር ነው ዛሬ ደግሞ እንዳለ ሙሉ መጽሐፍ ያ ተረፍ ኤርሚያስ እርግጥ ነው እሱም እንደው ከዛኛው የቀረ ከኤርሚያስ ተረፍ ነው ብለን ሙሉ መጽሐፍ ግን መጽሐፍ ሄኖክ የሚባል ጭራሽ እንደሌላችሁ ታውቃላችሁ መጽሐፍ ቅዱስ መጽሐፍ ሄኖክ እንዳለ ይገልጻል ሁሉንም ይጠቅሱታል ግን አለም የሚያውቀው ይገርማችሁ ጀምስ ብሩስ ኢትዮጵያን በመጣ ጊዜ ኢትዮጵያን የአባይ ውሃ ለመጎብኘት በሚል በጣም ተከታታይ መጽሐፎች አሉት እነዛ መጽሐፎችም አሉኝ በዛ ላይ በጻፈው ላይ ስለ መጽሐፍ ሄኖክ እንዴት እንዳገኘ ከዛ በኋላ ኮፒ አድርጎ ለመላው ዓለም እንዴት እንዳሳወቀ ብዙዎቻችሁ ታውቃላችሁ ያ በኢትዮጵያ ኦርቶዶክስ ተዋር ቤተክርስቲያን ላይ ነው ባለፈውም እንዳልኳችሁ በክፍል አንድ ትምህርታችንም እንዳየነው ነው መጽሐፈ ሄኖክ ኢትዮጵያ ውስጥ ብቻ ተጠብቆ ሲኖር ከሙት ባህር ዳርቻ በተገኙት መጽሐፍት ግን አንዱ መጽሐፈ ሄኖክ ነው በዓለም ላይ በቀኖና መጽሐፍት መጽሐፈ ሄኖክን የቀኖና መጽሐፍ ያደረገች ብቸኛ ቤተክርስቲያን የኢትዮጵያ ኦርቶዶክስ ተዋዶ ቤተክርስቲያን ናት እህት አብያተ ክርስቲያናት የሚባሉት ነ ኮፕቲክ ቸርች ግብጾች ሁሉ የላቸውም ኮፕቲክ ቸርች ምን አላት ለራሷ ጥሩ አባቶች ነበሩባት ግን ከኢትዮጵያ ጋር የሚወዳደር ነገር የግብፅ ቤተክርስቲያን ፈጽሞ ቸርች ፈጽሞ የላትም። አንዳንዶች ሰዎች አላችሁ ከግብፅ ጋር እንደ ወዳጅነታቸው የጠነከረ በእምነት ደረጃ በጣም ማዝ ነው የኤርትራ ኦርቶዶክስ ተዋ ቤተክርስቲያን ተከታዮች በፍጹም በፍጹም እንደውም በተለይ ለመሪዎቹ እንዴት አድርጋችሁ ነው ከኮፕቲክ ቸርች ጋር አንድነት መስረታችሁ የምትሄዱት ብዙ ስርዓቶች ጠፍተው ብዙ ነገሮች ጠፍተው ራሳቸው ጠፍተው አልቆ ብዙ ነገር በጣም ነው ማዝ ነው በዚህ እና ቅድስት ቤተክርስቲያን ኦርቶዶክስ ተዋህዶ የሚለው ቤተክርስቲያን እኮ እኛን ሁላችን የሚጠቀልል እምነት ነው ያ ደግሞ መጽሐፍትን ሙሉ አድርጎ የሚወስድ ነው ስለዚህ መጽሐፈ ሄኖክ ቀኖና መጽሐፍ ተብሎ ያለው በኛ ቤተክርስቲያን ብቻ ነው ሌላው ዓለም አልተቀበለውም ሶላ ስክሪፕቹራ ስክሪፕቸር አለን መጽሐፍ ብቻ የሚለው የ66 የመጽሐፍት ቁጥር የሪፎርሜሽን የታድሶ ታድሶ ስለ ይሄ አሁን ዝም ብሎ የምንጨረጨሩትን እኮ ሪፎርሜሽን እኮ የፕሮቴስታንት እነ ማርቲን ሉተር እኮ ጃን ካልቪን በጣም የተመራመሩ ሰዎች ናቸው እኮ በጣም የሚያነቡ በጣም የተመራመሩ ብዙ ነገሮችን አይተው እኮ ነው ፍልስፍናቸው እኮ ነው ወደማይሆን አቅጣጫ የወሰዳቸውና ወደማይሆን ነገር የሄዱት እንጂ አሁን ያለው ይሄማ ገና አንድ ገጽ እንኳን ምን ያቃልና ነው እንዴ መልእክተ ዮሐንስ ሳይማር ይሄድ አይደለም እንዴ ሃሁ ይሄ ሃ ብሎ ለ የት ያቀውና እንዴ ዝም ብሎ ክራባቱ ያድርግና ይወጣና በኢየሱስ ስም ይላል ኢየሱስ ሰይጣን ካን ተበላይ ይጣራዋል የሰይጣን ታናሽ ወንድም ሆነ ተኖርአለ እንጂ ካን በላይ ይጣራዋል ስለዚህ አንተን አይደለም አንተማ ውቀት ደረጃ ባለፈውን በያለው አጥሩ ጋም ስለማደርስ ትቻለህ ትቻለህ አሳልፈህ ሰጥቻለሁ ለሰይጣን እንዳለ ታልፈ ተሰጣ መመለሳት ይችላል የለፈለፍኩ ሁሉ ያስርሃል እንዴት ትሆናለ በፕሮቴስታንቱ አለም ሆነው ግን ኦፕን ማይንድ አይምሯቸው ክፍት የሆነ ብዙ ሊቃውንት ሉ እነሱ እንዲመለከቱት ነው የሥነ መለኮት ተማሪዎች ይሄን ነገር እንዲመረምሩት ነው ያ ነው ስለዚህ እውነት ሲገኝ ደግሞ እውነትን የሚፈልግ ሰው ወደ እውነት ይጠጋል ደግሞ እዚህ ውስጥ በጥርጥር ማይበል ያሉ ሰዎች እኮ እየወጡ ይገባሉ እኮ ቅድስት ቤተክርስቲያን የሚንገዳገሉት ደግሞ ይጸናሉ እኮ ስለዚህ ለህይወት ለመመለስ ነው አንተ ግን ዝም ብለ በከንቱ ላለህው ከንቱ ንግግርህ አስሮ ይጥልሃል መጽሐፈ ኖክ በኢትዮጵያ ኦርቶዶክስ ተዋር ቤተክርስቲያን ብቻ የቀኖና መጽሐፍ የሆነው መጽሐፍ ይህ መጽሐፍ በፕሮቴስታንቱ አለም አይታወቅም ለምን ሲባል ሐዋርያትም ነቢያትም ማንም ይሄን መጽሐፍ አልጠቀሰውም 6 የምንቀበለው ሌሎቹን ስላልተጠቀሱ ነው ብለው አንደኛ መከራከሪያ ነምበር ዋን አርጉመንታቸው እሱን ነው የሚያስቀምጡት መጽሐፍ ሄኖክ በመጽሐፍ ቅዱስ ውስጥ አልተጠቀሰም ወይ መጀመሪያ ሄኖክ ራሱ በዘ ፍጥረት አምስት ከ18 ጀምራዊ ስትመለከቱ ሄኖክ አካሄዱን ከእግዚአብሔር ጋር አደረገ እግዚአብሔር ወሰደው ተብሎ አልተጻፈም ወይ ሄኖክ በኦሪት ዘፍጥረት ምዕራፍ አምስት ላይ እንዳልኳችሁ የአበው ዝርዝር ሲዘረዘር አንዱ አይደለም ወይ ሰባተኛ ሳ አደለም ወይ ትውልዱ እሱን ሳታቁም ወይ ሰባተኛ ለመሆኑ ልንገራችሁና ከዛ በኋላ ግን ወደ እለቱ። መልእክት መጽሐፍ ቅዱስ ላይ ተጠቅሶ አልተጠቀሰም ወደሚለው ልውሰዳችሁ ዘፍጥረት ምራፍ አምስት ላይ ሂዱና ላስቆጠራችሁ ሁላችሁም ቁጠሩልኝ አበውን ነው የአበውን ትውልድ ነው እዛ ላይ የአበውን ትውልድ አስቆጠራችኋለሁ ትመለከታላችሁ ዘፍጥረት ምራፍ አምስት ነው መጽሐፍ ቅዱስ ያላችሁ መጽሐፍ ቅዱስ ግን አሁን በኋላ ላይ ደግማችሁ ተማሩበት አሁን ግን ምንም አያስፈልጋችሁም ቀጥታ ተመልከቱ ቁጥር ነው ማመጣላችሁ እዛ ላይ ቁጥሩን ብቻ ነው ጥቅሱን ሙሉን ለማስቀመጥ እስከ ሄኖክ ድረስ ያለው ብዙ ሰዓት ይፈጃል እዛ ላይ ለማየት ትቸገራላችሁ እስከ ቁጥር 21 ድረስ ስለሆነ ማለት ነው ግን እስቲ ዝርዝሩን ተመልከቱ እዚ ጋ ያለውን ስሞቹን እኔ ስናገር ቶሎ ቶሎ ብላችሁ ተመልከቱ አንደኛ ሲጀምር ዘፍጥረት አምስት የአዳም የትውልድ መጽሐፍ ይህ ነው ይላል ከዛ እግዚአብሔር አዳምን ፈጠረው ይላል አዳምና ይሁዋንን ምዕራፍ አምስት ላይ ዘፍጥረት ቁጥር ስድስት ላይ ሴትን ወለዱ ይላል ሁለት ሴት ማንን ወለደ ይላል ቁጥር ዘጠኝ ሄኖስን ይላል ሄኖስ ማንን ወለደ ይላል ቃይናንን ወለደ ይላል ቃይናን ማንን ወለደ ይላል መላሊኤልን ወለደ ይላል ቁጥር አስራ አምስት ላይ መላሊኤልን ቃይናን ቁጥር ሁለት መላልኤል ቁጥር 15 ከዛ ቁጥር 18 ላይ መላልኤል ያሬድን ወለደ ይላል ከዛ ያሬድ ደግሞ ማንን ሄኖክን ወለደ ይላል አሁን ላስቆጥራችሁ ቁጥር አንድ ላይ አዳም አንድ ቁጥር 6 ሴት ሁለት ቁጥር 9 ሄኖስ 3ስት ቁር 12 ቃይናን አራት ቁር 15 መላሌኤል 5ስት ቁር 18 ያሬድ 6ት ቁር 21 ሄኖክ 7 ሄኖክ ስንተኛ ትውልድ ነው ለአዳም ሰባተኛ ይሄ ዘፍጥረት ምራፍ አምስት ላይ ነው ስለዚህ ሄኖክ የሚባል ሰው አለ የለም አለ ቅዱስ ጳውሎስ ራሱ ስለ እምነት በመሰከረበት ምራፍ 11 ስትመለከቱ ሄኖክ አልተገኘም ሞት አላገኘውም ለሞት አልተገኘም ስለዚህ እግዚአብሔር ወስዶታልና ብሎ ቅዱስ ጳውሎስ ራሱ ዕብራውያን 11 ላይ ስታነቡ ከሀያ ጀምራችሁ ደግሞ ያንን ትመለከታላችሁ ታገኛላችሁ የቅዱስ ጳውሎስ መልእክት ወደ ዕብራውያን ሰዎች ነው ምራፍ 11 ዕብራውያን ቁጥር አምስት ላይ ቁጥር አምስት ላይ ብርሃን ዓለም ቅዱስ ጳውሎስ ምን ይላል ሄኖክ ሞትን እንዳያይ በእምነት ተወሰደ እግዚአብሔርም ስለወሰደው አልተገኘም ሳይወሰድ እግዚአብሔርን ደስ እንዳሰኘ ተመስክሩለታልና ያለ እምነትም ደስ ማሰኘት አይቻልም ይህንን ይናገራል ዕብራውያን ምዕራፍ 11 ቁጥር ቁጥር አምስት ላይ ስለዚህ ሄኖክ አለ ሙሴ ጽፎ ነገረን ዘፍጥረት ላይ ቅዱስ ጳውሎስ ነገረን በሀዲስ ኪዳን ሄኖክ አለ እንደገና ደግሞ መጽሐፉ እንዳለ ትንቢቱ እንዳለ ደግሞ የሚነግረን ቅዱስ ይሁዳ ነው የያይቆብ ወንድም ይሁዳ እሱ ደግሞ ምን ይለናል ሄኖክ ትንቢት ተናገረ ይላል አንድ ምዕራፍ ብቻ ነች የይሁዳ መልእክት እዛ ላይ ራሱ ይሁዳ ትንቢት ተናገረ ከአዳም ሰባተኛ የሆነ ሄኖክ ይላል ቁጥር 14 ላይ ነው የምታገኙት የይሁዳ መልእክት ምዕራፍ 1 ቁጥር 14 ላይ ቀጥታ ምንድን ነው የሚለው ከአዳም ሰባተኛ ከአዳም ጀምሮ ሰባተኛ ትውልድ የሆነው ሄኖክ ትንቢት ተናገር ይላል ያ ትንቢት አለ ወይ በሌላ እምነት የለም የትነ ያለው በኦርቶዶክስ ተዋዶ ቤተክርስቲያን ነው ያለው ቆርጠው ጣሉት ምክንያቱም ሄኖክ ስሙ አለ በዕብራይስጥም መጽሐፍ በአይሁድ መጽሐፍ ስሙ አለ ትንቢቱ ግን ተጥሏል ለምን ብዙ ነገሮችን ስለ ክርስቶስ የሚናገር ዳግም መጥቶ እንደሚፈርድ የሚናገር ስለሆነ አውጥተውታል ስለዚህ ይሁዳ የያይቆብ ወንድም ይሁዳ በዚህ ላይ ምን ይላል የአዳም ትውልድ ከአዳም ጀምሮ ሰባተኛ የሆነ ሄኖክ ትንቢት ተናገር ይላል ተመልከቱ እዚህ 6 ቱ መጽሐፍ ቅዱስ ውስጥ ነው ይሁዳ ያለው ፕሮቴስታንቱ ይሄን መጽሐፍ ይቀበላሉ ካቶሊኮቹ ይሄን መጽሐፍ ይቀበላሉ ይሁዳንም ይቀበሉታል የያይቆብ መልክት ይሁዳ ርኩሱን ይሁዳ አለም ቅዱሱን ይሁዳ ስለዚህ ይሄ ይሁዳ ትንቢት ተናገረ ሄኖክ ትንቢት ተናገረ ብሎ ይሄ ይሁዳ ደግሞ የሄኖክን ትንቢት አምጥቶ እዚ ጋር ጻፈው ታዲያ 66ቱ መጽሐፍ ቅዱስ ከተቀበላችሁ ሄኖክ እንዳለ 66ቱ መጽሐፍ ቅዱስ ከተጻፈ ለምንድን ነው መጽሐፍ ሄኖክን ያልተቀበላችሁት ስለዚህ አጠቃላይ እምነታችሁ ላይ ኮስችን ማርካለ ትልቅ ትልቅ ጥያቄ ምልክት አለ ማለት የጥያቄ ግብዳ የሆነ ጥያቄ ምልክት እምነታችሁ ላይ ይህንን ነው እንድትመለከቱት የምፈልገው እንድትመረምሩት የምፈልገው እናንተ ኦርቶዶክስ ያለ ይህን ካወቃችሁ በኋላ ሌላ ሰው እንዲያቅ ምንድን ነው የምትጥሩት የሚለው የእናንተ ጉዳይ ነው በሌላ እምነት ያላችሁት ግን አስተውላችሁ ሂዱ ከአዳም ጀምሮ ሰባተኛ የሆነ ሄኖክ ደግሞ እንዲህ እንደሚገልጸው ኖ ጌታ በሁሉ ላይ እንዲፈርድ ከእልፍ አላፋት መልአክት ጋር ይመጣል ብሎ ትንቢት ተናገረ ይላል ተመልከቱት ሙሉ ጥቅሱን ይሁዳ ምራፍ 1 ከቁጥር 14 ጀምሮ እስከ 16 ያለውን አነባለሁ ከአዳም ጀምሮ ሰባተኛ የሆነ ሄኖክ እነሆ ጌታ በሁሉ ላይ እንዲፈርድ በኃጢአተኝነትም ስላደረጉት ስለ ኃጢአተኛ ስራቸው ሁሉ አመፀኞችም ኃጢአተኞች በእርሱ ላይ ስለተናገሩ ስለ ጭከና ነገር ሁሉ ኃጢአተኞቹን ሁሉ እንዲወቅስ ከእላፋት ቅዱሳኑ ጋር መጥቷል ብሎ ለነዚህ ደግሞ ትንቢት ተናገረ እነዚህ እንደ ምኞታቸው እየሄዱ የሚያንጎራጉሩና ስለ እድላቸው የሚያጉረመርሙ ናቸው እንዲረባቸውም ለሰው ፊት እያደሉ አፋቸው ከመጠን ይልቅ ታላቅ ቃል ይናገራል ከቁጥር 14 እስከ 16 እዚህ ጋር ምንድን ነው አሁን ትንቢቱ ቀጥታ ምንድን ነው ሄኖክ እግዚአብሔር ሊፈርድ ከአላፋት ቅዱሳኑ ጋር በኃጢአተኞች ስለሰሩት ክፉ ስራ ሊፈርድ ይመጣል ነው የሚለው ምጽት ነው ማ ኢየሱስ ክርስቶስ ይመጣል ኢየሱስ ክርስቶስ ለፍርድ ይመጣል እችን ስለማይፈልጉ መጽሐፍ ሄኖክን በጠቅላላይ ያልተቀበሉት አሉ የሚገርማችሁ ከታች ማቆራኛ አለ ይሄ ትንቢት ስለሌለ ሌላ መጽሐፍ ቅዱስ ውስጥ ሄኖክ የሚባለው መጽሐፍ ቅዱስ ስለሌለ ቀጥታ እዚ ጋር ከታች ቁጥር 14 ከምናገናኙ ዘፍጥረት 5 18 ታገኙ ዘፍጥረት 18 እኮ ያሬድ ሄኖክን ወለደ ነው የሚለው በቃ ያን ነው ትውልዱ ነው የሚነግረን እንጂ ለሞት አልተገኘም አልሞተም ነው ብሎ የሚነግረን እንጂ ይሄን ትንቢት ሄኖክ የተናገረው የት ነው የሚለውን አይናገርም እዚህ ላይ እምላችሁ ነገር ይገባችኋል መንፈስ ቅዱስ ሚስጥሩን ይግለጽላችሁ ስለዚህ ይሄ ትንቢት ማነ የተናገረው ሄኖክ ነው ይሁዳ ቅዱሱ ይሁዳ ያይቆብ ወንድም ይሁዳ ሐዋርያው በመልእክቱ ከጠቀሰው አንተ አልቀበልም የምትለው ማነህ እሱ ላይ ነው ጥያቄ ማነ አንተ ሄኖክ እንዲ ነው ሄኖክ እንዲ ነው የስተት መጽሐፍ ነው እዚህ ጋር ተጠቅሶልህ ሶራ ስክሪፕቹራ 66ቱ መጽሐፍ ቅዱስ የሚለው ሐሳብ የማርቲን ሉተር ሐሳብም የጆን ካልቪንም ሐሳብ አይሰራም ማለት ነው ከንቱ ነው እነዚህ የዛ 500 ዓመት የተነሱ ሰዎች ናቸው ይሄ ግን ክርስቶስ በነበረበት ጊዜ የአይን ምስክር ነው የጻፈው ጠቀሰው ማቴዎስ ተረፈ ኤርሚያስን ጠቅሶ ጻፈ ቅዱስ ይሁዳ ሄኖክን ጠቅሶ ጻፈ እነዚህ መጻፍት ያሉት በኢትዮጵያ ኦርቶዶክስ ተዋዶ ቤተክርስቲያን ውስጥ ነው ምን ያህል የሚያስደስት ነው ለሚያምኗት እችን ቤተክርስቲያን ምን ያህል የሚያኮራ ነው ለሚከተሏት እችን ቤተክርስቲያን ለሌሎቻችሁ ግን ቅድም እንዳልኩት ትልቁ የጥያቄ ምልክት በእምነታችሁ ላይ አለ ስለዚህ ቀናውን መንገድ ለማየት ስለዚህ ሄኖክ ይህን ትንቢት ተናግሯል አዎ ተናግሯል ይገኛለሁ ሄኖክ መጽሐፍ ውስጥ በደንብ ነዋ አሳይሃለሁ በደንብ ነው የሚገኘው ይሄ ትንቢት በሄኖክ መጽሐፍ ውስጥ አለ መጽሐፍ ሄኖክ አለላችሁ ብዙዎች እንግዲህ የምታወት ከሆነ በመጽሐፍ ሄኖክ ላይ ራሱን ችሎ መጽሐፍ ሄኖክ ተብሎ በዚህ ተቀምጦ ያለ ነው ይኸው እዚህ አሁን መጽሐፉ ላይ ሲጀምር ገና መጽሐፈ ሄኖክ ብሎ አለ አሁን እዚህ ቅዱስ መጽሐፍ ላይ የሚነግረን ምንድን ሄኖክ ትንቢት ተናግሯል ወይ ይሁዳ የጠቀሰው ኬት አምጥቶ ነው ከሄኖክ ከሄኖክ ይሁዳ ከሄኖክ ከሄኖክ ጠቅሶ ነው ስለዚህ ምራፍ አንድ ቁጥር ዘጠኝ ላይ ቅድም ያለውን ትንቢት ቀጥታ እዚህ ትመለከቱታላችሁ ሙሉ በሙሉ ጥቅሱን ቁጥር ዘጠኝ ላይ ያለውንም ተመልከቱት አነብላችኋለሁ ሄኖክ አንድ ዘጠኝ ለወዳጆቹ ይፈርድላቸው ዘንድ እነሆ ከብዙ መላእክት ጋር ይመጣል ሕገ እግዚአብሔርንም የዘነጉ ሰዎች ያጠፋቸዋል ሕገ እግዚአብሔርን የዘነጉ ሰዎችና ኃጣአን በሱ ፈጽመው ስላደረጉት ነገር ሁሉ ስጋዊ ደማዊን ሁሉ ይወቅሳል እልፍ አላፋት ከሆኑት መላእክት ጋር መጥቷል ይልሃል ይሄ ነው አያችሁ ስለዚህ መጽሐፍ ሄኖክ በሐዋርያት የተጠቀሰ በ66 መጽሐፍ ቅዱስም እቀበላለሁ ለምትሉ ሰዎች በዛም የተጠቀሰ የአዳም ሰባተኛ ትውልድ የሆነ የተናገረው ትንቢት መጽሐፍ ኖክ ይባላል በኢትዮጵያ ኦርቶዶክስ ተዋሮ ቤተክርስቲያን ብቻ በአለም ላይ ቀኖና መጽሐፍ ሆኖ ይነገራል ይተረጎማል ይመሰጠራል ይሰበካል ትውልዱ ይማርበታል ይሄ ነው እንግዲህ ክርስቲያኖች ስለዚህ በኦርቶዶክስ ያላችሁት ይሄንን ነገር ልብ በሉ በሌላ እምነት ያላችሁትም ደግሞ አስተውሉና የትምህርቱ ዓላማ ወደ ቤታችሁ ኑ ወደ ቅዱስ ቤተ ክርስቲያናችሁ ኑ በእውነት ውስጥ ኑሩ በእግዚአብሔር ቃል ውስጥ ኑሩ ከቅዱሳን አትጣሉ የእግዚአብሔር ቃል የሚለውን ሰምታችሁ ሕይወታችሁን ከክርስቶስ ጋር አድርጉት ስለ ክርስቶስ ትንቢት የተናገረውን ይሁዳን ስለ ክርስቶስ ትንቢት የተናገረውን ሄኖክን ጠልታችሁ አይ ሄኖክ የለም ብላችሁ በከንቱ ትንሿ እውቀታችሁ ሳትታለሉ ውጡ ትጠራላችሁና ጠሪውም እግዚአብሔር ነው አልሰማሁም ማለት አይቻልም ሁሉንም ይጠራል አሁንም ረድኤቱ ቸርነቱ በጎነቱ ከኔና ከእናንተ ጋር ሆኖ የእግዚአብሔርን ቃል በመስማት እኛም ከሱ ጋር በመሆን የዘላለም መንግስቱን እንዲያወርሰን የእሱ ቅዱስ ፍቃድ ይሆነልን አነሳስቶ ላስጀመረን አስጀምሮ ላስፈጸመን ያል አምላክ ክብርና ምስጋና ይግባው በመቀጠል ደግሞ የምናየው ከዚህ ትምህርት በመቀጠል ስለ ሙሴ ስጋ የነበረውን ክርክር በተመለከተ እሱስ በ66 መጽሐፍ ቅዱስ ውስጥ ተጽፏልን የሚለውን እናያለን የሰማችሁትም ሁሉ ሌላ ሰው አድርሱ ጥያቄ ካላችሁ ጠይቁን ይደርሰኛል ልዑል እግዚአብሔር ይባርካችሁ ፊቱንም ያብራላችሁ የድንግል ምልጃ አይለየን ሰላም ለሀገራችን ለመላው ዓለም ሁሉ ይሆንልን አሜን